የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በተፈጠረው ሁከትና ብጥብጥ የብዙ ሰዎች ህይወት መጥፋትና የንብረት መውደም ምክንያት መሆኑን ተከትሎ በኦሮሚያ ክልል በመገኘት ድርጊቱን በማየት አውግዘዋል። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ድርጊቱን የሃይማኖትና የብሔር መልክ የማስያዝ ሁኔታ ስላለ ህዝቡ እንዲያስተውል ጠይቀው በመገዳደል ምንም ጥያቄ ሊፈታ ስለማይችል ውግዝ የሆነ ድርጊትን ከመፈጸም መቆጠብና አብሮነትን ማስቀጠል ያሻል ብለዋል። የአክራሪነት መንፈስ፣ የጽንፈኝነት መንፈስ ያላቸው ሰዎች ከድርጊታቸው እንዲቆጠቡ፣ ወደ ልባቸው እንዲመለሱ፣ የኢትዮጵያዊነትን ጨዋነትን፣ የኢትዮጵያዊነትን ርኅራይን፣ አብሮነትን፣ ይቅርታን እንዲላበሱ ጥሪን እያቀረብኩ ይህን ስራ እንደ ቤተ ክርስቲያናችን የተወገዘ ነው። የኦሮሚያ የእስልምና ምክር ቤት ፕሬዝዳንት ሀጂ ኢብራሂም በስመ ሃይማኖት የሚደርሱ ጥቃቶች በሃይማኖቱ ያልታዘዙና የተወገዙ ናቸው፣ መንግስትም ህግን በማስከበር የዜጎቹን ደህንነት እንዲያስጠብቅ ጠይቀዋል። የተደረጉትን አድራጎትን እኛ ሳንሆን ሃይማኖቶቹ ያወግዛሉ፣ አላህ ዘንድም የተወገዘ ነው። እኛ አብሮነታችን፣ አንድነታችን፣ ፍቅራችን ከድሮ የበለጠ ታጠናክሮ ማሄድ እንዳለበት አምናለሁ። ይህንን ፍቅር ለማፍረስ ዓላማ አድርጎ የምንቀሳቀስ አካል ማንም ይሁን ማንም የገባበት ገብቶ ህግ መቅረብ አለበት ነው የምለው። ለወደፊት ለቀጣይ ምን መደረግ አለበት የሚለውን ማሰብ ያስፈልጋል ያሉት የሀገር ሽማግሌዎች በየቦታው የታየው አሰቃቂ ድርጊት እንዳይቀጥል መደረግ አለበት ብለው ጉዳት ደርሶባቸው ያሉ ዜጎች አሁንም ማስፈራሪያ እየደረሰባቸው በመሆኑ መንግስት ከለላ ሊያደርግላቸው ይገባል ብለዋል። አንዳንዴ አንተ አማራ ነህ፣ ሌላው ደግሞ ክርስቲያን ነህ፣ ይሄ ቦታ አይደለም የሚባሉ ነገሮች ሁሉ ይመጣሉ። ግን እነዚህ ሁሉ ዞረው ኢትዮጵያዊነትን ለማጥፋት ያቀዱ ናቸው። ስሩ ድረስ መጥቶ መነሻው ምንድን ነው ብለው ወደፊትም እንዳይደገም የማድረግ የሁሉም ኢትዮጵያዊ ግዴታ ነው። አሁን ግን በአስቸኳይ ቦታቸውን ጥለው ፈልሰው ተፋልሰው በየቦታው ያሉ አሉ። በችግር ላይ ነው ያሉት። እነሱ መልሶ የማቋቋም ነገር ነው። ይሄ ብቻ ሳይሆን አሁንም ማስፈራሪያ እየደረሰባቸው ስለሆነ ዋስትና እንዲያገኙ ያስፈልጋል። የዚህ ኃላፊነት ደግሞ የመንግስት ነው። ለሚቀጥለው እንደኛ አይነት ድርጊቶች እንዳይደገሙ መስራት መቻል አለብን። ኢትዮጵያ እያያችሁ ነው፣ በዙሪያዋ በጣም በርካታ ችግሮች አሉ። ይሄንን እንዲቀጣጠል የሚፈልጉ ተጠቃሚ አካላቶች አሉ። እኛ ግን ምናልባት አልገባንም። ስር መሰረቱን ብናየው አሁን እኛ ከምናስበው ሁሉ ውጪ ነው። የእስልምና እምነት መምህራን ንጹሐንን ለትግል መሳሪያ መጠቀም ተገቢ አይደለም ብለው በህግና በሞራል የማይደገም ድርጊት እንዲሆን ህዝብና መንግስት በጋራ መስራት አለባቸው ሲሉ አስታውሰዋል። ኢትዮጵያውያን ካሁን በኋላ ወደዚህ የሚመጣ እንጂ ከዚህ የሚወጣ አካል የለኝም። ደቡብ አፍሪካ መሄድ ትውልድ የለኝም። ካሁን በኋላ ከኮሮና በኋላ ሁሉም የራሱ ቤት እያስተካከለ ነው ያለው። ሳውዲ እስከ ትናንት ድረስ 195,000 የውጭ ዜጎችን አባራለች። ሁለተኛ ዙር ተጀምሯል። ስለዚህ ሀገሩን እያቃጠለ፣ ልማቱን እያቃጠለ፣ ሆቴሉን እያቃጠለ፣ ስራ አጥነትን እያበዛ የት ሂዶ ነው መኖር የሚችለው? የተፈጠረውን ችግር አደጋ የደረሰባቸውን ወገኖቻችንን መንፈሳዊም ቁሳይም ሕክምና ማድረግ ኃላፊነት አለብን። ይሄ ድርጊት የፈጸሙት ሰዎች ለሕግ የሚቀርቡበትን ስራ ሁላችንም መስራት አለብን። ዛሬ እሱ ሰላም ሆኖ ሌሎች ወንድሞቹ ሲጠቁ ያየ ሰው ሁሉ ነገ እሱ ላለመጠቃቱ ዋስትና የለውም። በምንም አይነት መልኩ የማንም ሂሳብ ማወራረጃ መሆን ስለሌለብን ይህን ኃላፊነት መወጣት አለብን። ሰበብ እየፈለጉ የመጠፋፋትና የመጠላላት ድርጊት እንዲያቆም ስነ ምግባር ላይ የሃይማኖት ተቋማት መስራት አለባቸው። መንግስትም የዜጎችን የመኖር መብት ማስከበር ግዴታውን ሊወጣ ይገባልም ተብሏል።